ተው ተው። እሺ ስለዚህ ይሄ ሁሉም ማዘርቦርዶቹ ጋር ኮሙኒኬት ሆኗል ማለት ነው። ኮሙኒኬት የተደረገው ምንድነው? ይናበባሉ። ሁሉም ማለት ነው ማዘርቦርዶቹ ጋር ይናበባሉ ማለት ነው። ስለዚህ ማዘርቦርዶቹ ጋር ተናበቡ ማለት አዲስ ማውስ አዲስ ኪቦርድ በመንሰካ ጊዜ ምን ይላል? ያነብልን ማለት ነው። ያነብልን እድል ይኖረዋል ማለት ነው። ሶ ይሄኛው ፓወር ሳፕላይ ይባላል። ፓወር ሳፕላይ ከማን ጋር ተገናኝቷል? ማዘርቦርድ ጋር ይታያችኋል። ለምን? እነዚህ ነገሮች ፓወር ማግኔት አለባቸው። ማዘርቦርድ ጋር የተገናኙ ነገሮች ፓወር ማግኔት ስላለባቸው ዩኤስቢ ወይም ፓወር ሳፕላይ ማዘርቦርድ ጋር ተገናኝቷል። 20 ምናምን ፒን ነው ያለው። ይሄ ፒን 20 ምናምን ፒን ማዘርቦርድ ጋር ተገናኝቷል ማለት ነው። ይሄኛው ሲዲሮም ድራይቭ ሲዲ ድራይቭ ይባላል ወይም ሲድሮም የሚባለው ፓርት ነው። ፓወር አግኝቷል ይታያችሁ። ከማን አግኝቷል? ከፓወር ሳፕላይ። ይሄ ፓወር ሳፕላይ ይባላል። ስለዚህ ፓወር ሳፕላይ እዚህ ጋር አግኝቷል ማለት ነው። እዚህ ጋር አግኝቷል። ሌላው እቺኛዋ ዳታ ኬብል ነች። ታያችኋል? ዳታ ኬብል። ለምሳሌ እቺን ዳታ ኬብል ብነቅላት ከማዘርቦርዱ ጋር ተገናኝታለች አይደል? እቺን ዳታ ኬብል ብነቅላት ሲዲ ማንበብ ይቻላል? አይቻልም። ከኮምፒውተር ወደ ሲዲ ዳታ መላክ ይቻላል? አይቻልም። ከሲዲ ወደ ኮምፒውተር መላክ ይቻላል? ስለዚህ እቺ ዳታ ኬብል ፓወር አግኝቻለሁ፣ ዳታ ኬብሏ ግን አልተሳካችልኝም ነው የሚለው። ስለዚህ ዳታ ኬብሏ ታስፈልገናል። ሌላ ይሄኛው ኢንተርናል ሃርድ ዲስክ ይባላል። ይሄኛው ኢንተርናል ሃርድ ዲስክ ይባላል። ኢንተርናል ሃርድ ዲስክ የተለያየ ጂቢ ነው ያለው። ይታያችኋል? ሲዲ ነው የሚመስለው። ስለዚህ ይሄ ሃርድ ዲስክ ዳታ ስቶር እናደርጋለን፣ አፕሊኬሽን ሶፍትዌር ስቶር እናደርጋለን። የአፕሊኬሽን ሶፍትዌሮችን፣ ኦፕሬቲንግ ሲስተም ፕሮግራሞችን እንስቶር እናደርጋለን። ሴቭ የምናደርግበት ፓርት በሙሉ እዚህ ጋር ይቀመጣል። ለምሳሌ ይሄ ሃርድ ዲስክ እንዳጋጣሚ ሆኖ 250 ጂቢ ይመስለኛል። ይሄ ጂቢ ይላል 250 ጂቢ ካፓሲቲ ያለው ማለት ነው። ስለዚህ 1 ቴራ ድረስ አለ፣ 1000 አለ፣ 500 አለ። እነዚህ ነገሮች አሉት ማለት ነው። 180 አለ፣ 80 አለ። እንደ ኮምፒውተሮች ካፓሲቲ ሊለያይ ይችላል ማለት ነው። ሌላ ይሄ ሃርድ ዲስክ ፓወር ማይ ስለሚያስፈልገው ከማን አግኝቷል? ከፓወር ሳፕላይ ያ። ስለዚህ ከፓወር ሳፕላይ እንደዚህ ብሎ ፓወር ሳፕላይ ፒኖች አሉት። እነዚህ ፓወር ያገኛል ከፓወር ሳፕላይ። ሞሌክስ የሚባል አለ፣ ባለ 4 ፒን። ይሄኛው 15 ፒኖች ነው ያሉት። ስለዚህ ይሄኛው እንደዚህ ያገኛል ፓወር። እቺኛዋ ዳታ ነች። ይሄን ነቅዬ ለምሳሌ ኮምፒውተሩን በተኗን እዚህ ጋር ፓወር በተን ብያለሁ፣ ፕረስ ባደረገው መነሳት ይችላል? አይነሳም። ቲቲቲት እያለ እየተንገዳገደ ዝም ነው። ለምን? ዳታው ከማዘርቦርዱ ጋር ከሲስተሟ ጋር አልተናበብኩም። ስለዚህ ስላልተናበብኩ ዳታው በትክክል ሰካልኝና መሰካት ያስፈልጋል። እነዚህን ሰካቸዋል። ከሰካን በኋላ ይኸው ማዘርቦርዱ ጋር ተገናኝቷል። ይሄ ኤክስተርናል ሃርድ ዲስክ ይባላል ማለት ነው። ሌላው ሲፒዩ ሴንትራል ፕሮሰሰር ዩኒት ብለን አለ። እቺ ታያችኋለች፣ እዚህ ጋር ተለጥፋ ታያችኋለች። ዘ ብሬን ኦፍ ኮምፒውተር ብለናል፣ እቺ ነች ማለት ነው። ስለዚህ ማዘርቦርዱ ጋር ቀጥታ ተገናኛለች ብለናል ቲዎሪው ላይ። ስለዚህ ተገናኘቻል፣ ይኸው ተገናኘች ማለት ነው። ይኸው ከበሯ ማለት ነው። ይሄ ከበሯ ለምንድን ነው? ይሄ ሲንክ ይባላል፣ ሲፒዩ ሲንክ ማለት ነው። ስለዚህ ለምንድን ነው እንደዚህ ያደረጓል? ዘ ብሬን ኦፍ ምንድን ናችሁ ብለናል? ኮምፒውተር እንዴት ክሬት እንዳደረገው ታየች። እናንተ ሞተር ስታስተካክሉ ሄልሜት ትለብሳላችሁ? ሞተር ስትነ አይሺ መኪና ስትነዱ ብሬክ ግን ታደርጋላችሁ? እኛ እንኳ አንጠነቅቅም። እነሱ ግን እያሳየ ያደረጉላት ለብሬ ነው ማለት፣ እኛ ግን ብሬ ናችን። ስለዚህ እዚህ ጋር ደግሞ ፈናል፣ ይህ ፈን ይሽከረከራል። እዚህ ጋር የሚሽከረከረው ፓወር ሲያገኝ ነው። ፓወር ኬብሉ እዚህ ጋር ተሰክቶ ፓወር በተኗን ስጫናት ኢሚዲየት መሽከርከር ይጀምራል። አላማው ምንድን ነው? ይሄ ፓወር ሲያገኝ እንዳይሞቅ አገልግሎቱ እንዲራዘምልን ያቀዘቅዝልን ፓወር ነው ማለት ነው። ፈን ይባላል። ዘ ብሬን ኦፍ ኮምፒውተር ሲፒዩ ፈን ወይም ሲስተም ፈን እንለዋለን ማለት ነው። እሺ እዚህኛው ራም ብለናል። ራም ይሄ ነው። ቼንጅ ማድረግ ይቻላል፣ ሞዲፋይ ማድረግ ይቻላል። ይቻላል። ይሄ ራም ነው፣ ቅድም ያየነው። ለምሳሌ አንድ ኮምፒውተር አምስት አይተናል። አምስት አይተናል። እዚህ ጋር ካፓሲቲ ያለው ምናምን የተጻፈበት አለ። ማን እንዳመረተው ሜድ ኢን ቻይና ምናምን ይላል፣ ካፓሲቲ ምናምን ይጽፋል። እነዚህ ፒኖች ናቸው። እነዚህ በእጅ ባይነኩ ጥሩ ነው ይላል። ምን ስለሚያደርግ? ዲስቻርጅ፣ ኤሌክትሪክ ዲስቻርጅ የሚባል አለ። ዲስቻርጅ እንዳይሆን ማለት ነው። ቆሻሻ ስለሚሆን እኛ ሀገር ላይ አዋራ ስለሚያጠቃ ብናይ በሌለው ጨርቅ ምን ማድረግ ማጽዳት ያስፈልጋል። ስለዚህ ብናጸደው የተሻለ ነው ተብሎ ይታሰባል ማለት ነው። ካሊያ ባንነካቸው፣ እነዚህ ወርቅማ ነገሮች ባንነካ ማለት ነው። ሌላው ከዚህ እስከዚህ ያለው እርቀትና ከዚህ እስከዚህ ያለው እርቀት ይለያያል። ስለዚህ እዚህ ጋር ደግሞ ስትመጡ ከዚህ እስከዚህ ያለው እርቀትና ከዚህ እስከዚህ ያለው እርቀት የትኛው ነው ረዥም የሚለውን ማጤን ያስፈልጋል። እዚህ ጋር ክፍተት ትታያቸዋለች። እዚህ ጋር እቺ ክፍተት እዚህ ጋር ነው የምትገባው። ስለዚህ እቺ ክፍተትና እቺ ክፍተት ይወራረሳሉ ማለት። እቺ ቀዳዳ ትታያቸዋለች። እዚህ ጋር ከዚህ ጋር ደግሞ እቺ ቀዳዳ እቺ ትይዛታለች። እንድርቅ አድርጋ ማለት እቺ ስለምትዛት መጠንቀቅ ያስፈልጋል። ስንገጥም በትክክለኛ ቦታው ላይ መግጠም አለብን። ልክ እንደዚህ ካስተመቅን በኋላ ልክ ነኝ አይደለሁም የሚለው እንደዚህ ማየት አለብን። ለምሳሌ ልክ ነኝ አይደለሁም ተሸረፈ፣ እዝጌ ታይቸው ሸረፈ። ስለዚህ ምን ማድረግ አለብኝ? መገልበጥ አዞረውና ልክ እንደዚህ አድርግና አስተካክዬ በትክክል